በአብሲኒያ ሞባይል ባንኪንግ ልኬላል አብሲኒያ የሁሉም ምርጫ ተመልካቾቻችን ቆይታችሁን ከዜና ስድስቱ ጋር እያደረጋችሁ ስለሆነ እናመሰግናለን አሁን ደግሞ የምንመለከተው ጉዳይ ምንድን ነው የአፍሪካ ጉዳይ ላይ የምናየው መረጃችን ይሆናል አፍሪካ እንደሚታወቀው በአየር ብክለት ተሳትፏ ያላት ድርሻ አነስተኛ ነው አራት በመቶ እንኳ የሚሞል አይደለም ግን ደግሞ በአየር ንብረት ለውጥ ሳቢያ ከፍተኛ ተጎጅናት በጎርፍ በድርቅ በመሳሰሉት ይህው የአየር ንብረት ለውጥ በሌላ በኩል ደግሞ ለአፍሪካ ትልቅ እድልን ይዞላት መጥቷል ነው አሁን ላይ የተባለ ይህንን ያሉት እንግዲህ የኤምኤፍ ኃላፊ ጆርጄቫ ናቸው ምንድን ነው ለአፍሪካ ይዞት ይዞላት የመጣው እድል የሚለው ነው መሰረታዊ ጥያቄው በኮፕ 27 የግብፅ ጉባኤ ማለት ነው ለአፍሪካ አየር ንብረት ለውጡ ይዞላት የመጣው ትልቅ እድል አለ ሲሉ የተደመጡት በእርግጥ ለአፍሪካ የአየር ንብረት ለውጡ ረሃብ የድርቅ ስጋትን እንዳስከተለ ብሎም ደግሞ አለመረጋጋትን ሊያመጣ እንደሚችል አልሸሸጉም ቀድሞም ሲባል እንደነበረው ለአፍሪካ የአየር ንብረት ለውጡ ግን ይዞለት የመጣው እድል አለ የተባለው ምንድን ነው ዝቅተኛ የካርበን ልቀት ያለ ቸውን ኢኮኖሚያዊ እንቅስቃሴዎች ላይ የመሳተፍ እድል ነው አሁን ላይ የካርበን ገበያ በተለይ ደግሞ የመፍጠር እቅድ አለ በሰፊው ማለት ነው ላላቸው የደን ሽፋል ላቸው በዚያ ኢኮኖሚ ላይ ባላቸው ተሳትፊያ ሳቢያ ገቢ እንዲያገኙ የሚያደርግ የኢኮኖሚ አካሄድ ነው በተለይም የግል ዘርፍ ገና ሊሰራበት የሚችለው ይሄው ዘርፍ ላይ ኢንቨስት የማድረግ ዝቅተኛ የካርቦን ልቀት ያላቸው ኢኮኖሚዎች ላይ ማለት የማድረግ ይበልጥ ስራ የመፍጠርም ትርፍ የማግኘት ምድልን ለአፍሪካ ከፍቷል አሁን ላይ በሌላ በኩል አፍሪካ በአየር ንብረት ለውጡ በከፍተኛ ሁኔታ የተጎዳ አህጉር ነው በ30 አመታት ውስጥ እስከ 2020 ብቻ 1107 የጎርፍና የድርቅ ክስተቶች አጋጥመውታል 43625 ያክል ሰዎች በትንሹ እንዲሞቱ የ14 ቢሊዮን ዶላር የንብረት የህል እንስሳት ውድመት እንዲደርስም የአየር ንብረት ለውጥ ተጽዕኖ አሳድሯል ምንም እንኳን በአየር ንብረት ለውጥ ከፍተኛ ጉዳት የምታስተናግድ አህጉር ቢሆንም አፍሪካ ለዚህ አይነት የኢኮኖሚ ዘርፍ ግን ገና ያልተነካ አለው አሁንም ደግሞ የአፍሪካ መሪዎች እየጠየቁ ያሉት በኮፓ 27 ቀደም ብለው ለአፍሪካ ከአየር ንብረት ለውጥ ሳቢያ ያለውን ተጎጅነቷን የሚቀንስ እንደዚሁ በጀት ወይም ደግሞ ገቢ ያስፈልጋታል ምክንያቱም ያላት በአየር ብክለት ያላት ተሳትፎ ዝቅተኛ ነው ግን ደግሞ ተጎጅነቷ በዛ ውልክ የሚል የፍትህ ጥያቄን ሲያነሱ ነበረ አሁን ደግሞ አሁንታዊ ምላሽም እየተሰጠበት ያለ ነው አፍሪካ የአየር ብክለት መጠኗ ግን 38 በመ በመቶ ብቻ ነው ለአብነት ከተሰራበት ብለው ጆርጄቫ የአይምኤፍ ማኔጂንግ ዳይሬክተር እንዳነሱት ማለት ነው በአፍሪካ ከሰል ከማምረት ይልቅ የታዳሽ ኃይሎች ላይ መሳተፍ ቢሰራበት አዋጭም ከሰላም ራሶቹንም ትርፋማ የሚያደርግ ነው በሌላ በኩል ደግሞ አሁን ላይ አፍሪካ የአየር ንብረት ለውጡ ለመቋቋም 40 ቢሊዮን ዶላር ያስፈልጋታል እንግዲህ እስከ 240 ብቻ በየአመቱ 5 ቢሊዮን ዶላር ያስፈልጋታል አፍሪካ እንግዲህ አሁን ላይ ያጋጠማትን በአየር ንብረት ለውጥ ሳቢያ ለማጋጠማትን ቃ ውስጥ ለመቋቋም ማለት ነው በእርግጥ አሁን ላይ አፍሪካ የዝቅተኛ የካርበን ልቀት ያላቸውን እንግዲህ የኢኮኖሚ ዘርፍ ላይ የምትሳተፍ ከሆነ በእርግጥ በአሁኑ በአፍሪካ ግብጽ በተካሄደው የአየር ንብረት ለውጥ ጉባኤ የበለጸጉ ሀገራት የአየር ንብረት ለውጥን ለመቋቋም የተጣለባቸውን የገንዘብ መጠን ለመክፈል የተሻለ ቁርጠኝነት እያሳዩ ነው ግን ደግሞ ታዳሽ ኃይል ላይ አፍሪካ ብትሰራ የታዳሽ ኃይል ኢኮኖሚ ላይ የምትሰራው ስራ ማለት ነው በተለይም የግሉ ዘርፍ ዝቅተኛ ብክለት ባላቸው በእነዚህ የኢኮኖሚ እንቅስቃሴዎች ላይ በሰፊ የሚሳተፍ ከሆነ የአየር ንብረት ለውጡን የመቋቋም አቅሟን አንድ የአፍሪካን ያዳበራል ከዚም በተጨማሪም ደግሞ ኢኮኖሚዋም ላይ ቢሆን የራሷን ታይ ተጽዕኖ ይኖራል ነው እየተባለ ያለው በሌላ በኩልም ደግሞ እየተወሰዱ ያሉ የመቋቋሚያ ገንዘብ ቁርጠኝነቶች ወይም ደግሞ ወደ አፍሪካ ዝቅተኛ ገቢ ላላቸው ሀገራት የሚገባው ገቢ ማለት ነው ቁርጠኝነቶቹ ለእነዚህ ሀገራት የሚደርስ ከሆነ ማለት ነው ምናልባትም ዝናብ ተጠባቂ ከሆነው የአየር ንብረት ለውጥ ቀውስ ላይ ከፍተኛ ጉዳት የሚያስተናግድ አይነት አመራረት ወደ ተሻለ የአመራራት የሚሻገሩበትን ፕሮጀክት የሚደግፉበት ከሆነ ለአጉሩ ሌላ አይደለም ነው እየተባለለት ያለ ዘርፍ ነው በእርግጥ የታዳሽ ና ዝቅተኛ የአየር ብክለት መጠን ያላቸው ኢኮኖሚ ዘርፎች ላይ በመስራት ጥሩ ጅምር እያሳዩ ያሉ የአፍሪካ ሀገራት አሉ ደቡብ አፍሪካ ናይጀሪያ እኛም ሀገር ቢሆን ጅምሮች አሉ ግን ደግሞ የበለጠ መስራት የሚጠበቅብን ነገሮች እንዳለ ሆኖ ማለት ነው በሌላ በኩል የካርበን ገበያ መፍጠር ውጥንም አለ ለዚህ እንቅስቃሴ ደግሞ አፍሪካ ትልቅ እድል አላት ለምታለማቸው ወይም ደግሞ ላሏት የደህና ሀብት ገቢ የምታገኝበት ማለት ነው ለአለምም ለራሷ ስትል እንግዲህ አፍሪካ ደግሞ በታዳሽ ኃይል ና በዝቅተኛ ካርበን ኢኮኖሚ ላይ መስራቷ ለአፍሪካ የውዴታ ግዴታ ነው የአየር ንብረት ለውጡ ደግሞ በዘርፉ ላይ በምታደርገው እንቅስቃሴ ቀጥታ ገቢን ከማግኘቷ በተጨማሪ ከካርበን ገበያው ገቢ የምታገኝበትን እድል ይፈጥርላታል ወይም ደግሞ ፈጥሮላታል ይህ ግን አፍሪካ መጠየቅም መስራት ይኖርባታል። አሁን ላይ በእርግጥ የ የአፍሪካ መሪዎች የመቋቋሚያ ገንዘቡ ተከፋ ይሁን የሚለውን ጥያቄ ጠንክረው እያንጸባረቁ ነው የካርበን ገበያው ላይ ደግሞ ከተከፋበት አፍሪካ ይበልጥ ተጠቃሚ የምትሆንበት የራሱ ኢኮኖሚ ዘርፍ እንደሚሆን ነው የተጠቆመው እኛም በአፍሪካ ጉዳያችን ተመለከት ነው አብረነታችሁ ከዜና ስድስቱ ጋር ስለሆነ እናመሰግናለን ተመልካቾቻችን አሁን ደግሞ ወደ መረጃ ስናልፍ የእቃዎች አጓጓዥ ተቋም የሆነው አማዞን ማለት ነው የሮቦት መጠቀሙን ወይም ደግሞ በሰው ሀይል ምትክ ሮቦት መጠቀሜን ከፍ አድርጋለሁ ብሏል ከሰሞኑ አለም አቀፍ ሽያጭ መቀዛቀዙን ተከትሎ ነው እንግዲህ ወጪ ለመቀነስ በሚል ከሰው ይልቅ ሮቦቶችን መጠቀም እንደጀመረ የሚናገረው አማዞን የአማዞን ኢኮመርስ እንግዲህ አጠቃላይ የማጓጓዝ ስራ 75 በመቶ የሚሆነው ስራው የሆነ ክፍሎ ያክል እንኳ የሮቦት ሲስተም ይነከዋል በቀጣዮቹ አምስት ዓመታት ሰዓት ውስጥ ግን ይህንን አገልግሎቱ ሮቦት መጠቀሙን መቶ ፐርሰንት የማድረስ እቅድ አለው ተቋሙ በአምስት አመታት ውስጥ ማለት ነው አሁን ላይ የሰው ኃይልም ተጠቅሞ እነዚህን እቃዎቹን ያጓጉዛል ወጪ መቆጠብ በሚል ግን የሰው ሰራተኞቹን እየቀነሰ መሆኑ የሚታወቅ ነው አማዞን አሁን ላይ ማለት ነው ግን ደግሞ ለሮቦት የሚያወጣው ኢንቨስትመንት ምን ያክል ወጪውን እንደሚቀንስለት ያለው ነገር የለም የሰው ኃይልን በቀንሶ ሮቦቶችን የበለጠ እና ድሮኖችን እጠቅማሉ ከማለቱ ባሻገር ማለት ነው አሁን ላይ የማጓጓዝ አገልግሎት እየሰጠ ያለው አማዞን ሮቦቶችንና ና ለስራው እየተጠቀመ ነው የተቋሙ ሰራተኞቹ ምን ያክል ሮቦቶቹ የእኛን ሚና የመተካት ፍጥነት አላቸው የሚል ጥያቄን ያነሳሉ ግን ደግሞ ሆኖም ተቋሙ ሮቦቶችን መጠቀሙን የማሳደጉጥኑን አሁን ላይ በማሳደግ ላይ ነው እቃዎችን ለማሸግ ለማጓጓዝ ብሎም ደግሞ ለመደርደርም ጭምር ለማንሳትም ሮቦቶችን እየተጠቀመ ነው ይህን መጠቀም ከጀመረ እንግዲህ አሁን አደለም ግን ደግሞ አሁን ላይ የበለጠ እሰራበታለሁ ነው ያለው እቃዎችንም ለተገልጋዮቹ በድሮን ለማድረስ እቅድ መያዙን አስታውቋል እንግዲህ በድሮን ከማድረሱ በተጨማሪ የተለያዩ አይነት ግዙፍ ድሮኖችን በመጠቀም የሰው ሀይልን በመቀነስ እነሱን እንጠቀማለሁ ነው ያለው ለዚህም በዚሁ ባገባደር ነው 22 መጨረሻ ብቻ በአሜሪካ የድሮን ማጓጓዝ አገልግሎትም እጀምራለሁ ብሏል እንግዲህ አማዞን በእርግጥ አማዞን የሮቦት መጠቀም ስርአትን በመከተሉ እንዲሁም ደግሞ ድሮኖቹን በመከተል በኩል ዘግቷል የሚሉ ባይታጡም አሁን ላይ ነገሩን በትኩረት ይዞርታል ከአምስት ዓመት በፊት ጀምሮ እንደ ቻይና የኢኮመርስ ጄሪኮም ያሉ ተቋማት ግን አራት ሰራተኞች ብቻ እቃ ቤቶቻቸው እንዲፈልጉ አድርገው ሌላውን ስርዓት በሮቦት እንዲከናወን አድርገዋል አሁንም ቢሆን ግን አማዞን ይበልጥ እነዚህን ሮቦቶች ይጠቀማለሁ እያለ ነው ያሉት ቀደም ተብሎ የቀደሙት ተቋማት ቢኖሩም እሱ ግን በአምስት አመታት ውስጥ መቶ በመቶ ሮቦቶችን እጠቀማለሁ ወይም ደግሞ የሮቦት ስርዓትን እገነባለሁ እያለ ነው ያለው አሁን ላይ ትላልቅ ተቋማት በሮቦት የሰው ኃይልን የመተካት ጉዞን አማዞንም ጠንከር አድርጎ ይዞታል አሁን ላይ ተቋሙ አምስት መቶ ያሽ የሚሆኑ ተንቀሳቃሽ ሮቦቶች በቃ ቤቶች አሉት ማለትም በቃ ቤቶቹ መደርደር የመሳሰሉት አምስት መቶ ሚሊዮን እሽጎችን ደግሞ በአመል ለደንበኞች በድሮን የማድረስ ስቀደንም በ ዓመት ውስጥ ይዟል ለዚህም የሮቦት ዘርፉ ላይ መስራትን ትኩረት አድርጓል እንግዲህ በሰፊው የሰው አይሉን በመቀነስ ሮቦቶችን እጠቀማለሁ ብሏል አማዞን እኛም ደግሞ በቴክኖሎጂና ና ቢዝነስ ነክ መረጃችን ይህንን ነገር ናችሁ ከመሸጋገሪያ በኋላ ደግሞ በልጅነት ውስጥ የምናልፍባቸው ሁኔታዎች ወይም ደግሞ በጦርነት በመሳሰሉት በትልቅነትም ውስጥ ከአእምሮ ጤና እስከ አካላዊ ጤና ላይ እክል እስከ ማለደስ ይደርሳሉ የሚል ጥናትን ወጥቷል እኛም በሰፊው እሱ የምናወራችሁ ይሆናል ከመሸጋገሪያ በኋላ ተመልሰ እንገናኛለን you <laughs> ተመልካቶቻችን በመጨረሻ ወደ መናዩ ጉዳያችን ደርሰናል አብረነታችሁ ከኛ ጋር ስለሆነ እናመሰግናለን በመጨረሻ የምናየው ምንድን ነው በተለያየ ሁኔታዎች ውስጥ እናድጋለን የተለያዩ ሁኔታዎች ያጋጥሙናል በልጅነት ግን ከ18 ዓመት በታች ባሉ ከ አምስት ዓመት በታች ያሉ ሁኔታዎች የምናሳልፋቸው ሁኔታዎች እኛነታችን ይወስናሉ የሚል ጥናት ወጥቷል እንግዲህ በእርግጥ ይህንን ያለ ምክንያት አላነሳ ነውም እኛማ ጋር ቢሆን አሁን ላይ ሁለት ዓመት ለሚጠጋ ጊዜ በጦርነት ውስጥ ቆይተናል በተለያዩ አካባቢዎች ግጭቶች አሉ የመሳሰሉት የተለያዩ አይነት ሁኔታዎች አሉ እነዚህ ግን ከአደግንም በኋላ ለሚኖረን አምሮዊ ጤንነትና አካላዊ ጤንነትም ላይ የራሳቸው ተጽዕኖ እንደሚኖራቸው ነው የተጠቆመው ጥናቱን ያጠናው የደዘርት ሪሰርች ኢንስቲትዩት ና የኔቫዳ ዩኒቨርሲቲ በትብብር ነው እንግዲህ የጥናት 16 ያክል ሰዎች ላይ ነው የተጠናው በጥናቱ መሰረት ከ18 ዓመታቸው በፊት በተለይም ደግሞ በልጅነታቸው የነበራቸው ሁኔታ ና አሁን ላይ ያሉበት ሁኔታ ተጠንቷል እንግዲህ በልጅነት የሚያጋጥሙ ጭንቆች የተለያዩ አይነት ሁኔታዎች በአእምሯችን ውስጥ ከመሰላቸው በተጨማሪ እንግዲህ በረዥም ጊዜ ውስጥ እንደ የስሜት መለዋወጥ እንደ ድብርት በስራ ውስጥ እንደዚህ ትኩረት አድርጎ ያለመስራት የመሳሰሉትን አስከትለው ተገኝተዋል እንደ አላስፈላጊ ውፍረት የልብ ችግር የመሳሰሉትን ደግሞ እነዛ ሁኔታዎች ጋር የመያያዝ እድል እንዳላቸው ነው የተጠቆመው ለዚህም እንግዲህ የተጠቆመው ምንድነው ሀገራት በተለይም ደግሞ ውስጥ የአፍሪካ ሀገራትም ጭምር እንዲሳተፉ የተደረገበት ነው ከዚህ መካከል መሰራት እንዳለበት ነው የተጠቆመው ጦርነት የመሳሰሉት የቤተሰብ ሁኔታዎች የመሳሰሉት እነዚህ ልጆች ላይ ሊያሳድሩ የሚችሉ ነገሮች ዘጌተው ተዳፍነው ከዛ በኋላ የሆነ ጊዜ የሚፈነዱበት እድል ነው እንዳለ ነው የተጠቆመ ጥናቱ በለየው እንግዲህ ዝቅተኛ ገበ ያላቸው የተለያየ የጦርነት ሁኔታ ውስጥ ያለፉ ሰዎች የበለጠ ተጎዥ ሆነው ተገኝተዋል ለከባድም ለቀላልም የአእምሮ ጋር ተያዥ ልጅነት ኖሮታል የልጅነት ያለው አስጨናቂ ሁኔታዎች ማለት ነው የስሜት መለዋወጥ የመሳሰሉትም እንዳለ ሆኖ እንደ ግለሰብ እንግዲህ የምግብ የመሳሰሉትን ችግሮች ልጆቹ ላይ ሊያሳድርባቸው የሚችለውን የቤተሰብ ውጥንቅት ሊሆን ይችላል ፍች የመሳሰሉትን ነገሮች ለመቀነስ መወቅ ከዛ በተጨማሪም ደግሞ እነዚህ ጦርነት የመሳሰሉ ሁኔታዎች ውስጥ ያለፉ ልጆች ይኖራሉ ና ያን ያንን ሁኔታውን ለመቀነስ ግን ወይም ደግሞ ለመቀየር የተለያዩ አይነት መፍትዎች መወሰድ አለባቸው ተብሏል እንደ ግለሰብ እንግዲህ ቤተሰብ ለልጆቻቸው ጥንቃቄ ማድረግ እንደ ሀገር ደግሞ በጦርነት መመሳሰሉት ሁኔታዎች ውስጥ ያለፈች ሀገር ከሆነች ደግሞ ለልጆቿ እንግዲህ አእምሯቸው የማይጎዳበትም ወይም ደግሞ ጉዳቱ የሚቀንስበት መንገድ ለመፍጠር ይበልጥ መታሰብ አለበት የሚል ጥናቱ ጠቁሟል እንደኛም ሀገር ቢሆን ልናስብበት የሚገባ ነው ለማለት ያክል አቀረምንላችሁ ተመልካቾቻችን የዜና ስድስት ወሬዎቻችን እንደዚህ እንደዚህ እያሉ መጨረሻው ላይ ደርሰናል እስካሁን የነበሩት ወሬዎቻችን ነበሩ ዜና ስድስቱ የዚህ ሳምንቱ ይህን ይመስላል አብርሃን በለጥ አብሬያችሁ ቆይታል ታደረጉ ከሌሎች የሀገር የቴሌቪዥን መሰናዶች ጋር መልካም ቆይታ